ሰላም ጤና ይስጥልን እንደምን አላችሁ የተከበራችሁ ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች የውጭ ጉዳይ ሚኒስትር አምባሳደር አጽቀስላሴ ቀጠናዊ ወቅታዊ ሁኔታዎችን በተመለከተ ዛሬ ዘለቅ ያለ ማብራሪያን ሰጥቷል። በማብራሪያቸው የኢትዮጵያን የውጭ ግንኙነት ሁኔታ ያነሱት አምባሳደር ወቅታዊ የአፍሪካ ቀንድ ሁኔታን በተለይም ሰሞነኛውን የሶማሊያን መንግስት እንቅስቃሴና እርምጃዎቹን በተመለከተ ዘለቅ ያለ ማብራሪያን ሰጥቷል። በማብራሪያቸው አንዳንድ የሶማሊያ ባለስልጣናት ወይም የመንግስቱ ተወካዮች ልዩነትን በማስፋት ረገድ ስለሚጫወቱት ሚና ያነሱት አምባሳደር የአዘቦት ተግባራቸው አድርገውታል ብለዋል። መንግስታት እንደ አክቲቪስት ሲሆኑ አደጋ አለውም ነው አምባሳደር በማብራሪያቸው ያሉት። አምባሳደር በተለይም ቀጠናውን የተመለከቱ ሁኔታዎችን በዳሰሱበት ማብራሪያቸው ኢትዮጵያ ጉዳዩ በሰላማዊ መንገድ እንዲፈታ ስላላት ዝግጁነትና ፍላጎት አብራርተዋል። እኛም የአምባሳደሩ ማብራሪያና ማብራሪያውን ተከትሎ ለተነሱ ጥያቄዎች የተሰጠውን ምላሽ በተከታዩ መልኩ አዘጋጅተነዋል። ልክ እንደ ወትሮ ሁሉ ሰብስክራይብ፣ ላይክ እንድታደርጉ ለሌሎችም እንድታጋሩ እየጋበዝን ሙሉ ማብራሪያውን ወደ እናንተ እናደርሳለን። ይከታተሉት። ጥሪያችን አክብራችሁ የተገኛችሁ የሀገር ውስጥና የውጭ ሚዲያ ድርጅቶች ጋዜጠኞች በቅድሚያ እንደምን ሰነበታችሁ እንደምን ቆያችሁ ለማለት እወዳለሁ። ውይይታችን ለመጀመር ያህል በቅድሚያ ስለ አካባቢያችን ወቅታዊ ሁኔታዎች የመነሻ ሀሳብ አቀርባለሁ። በመቀጠልም ኦፍኮርስ ቬሪ ኢንትራክቲቭ የሆነ ዲስከሽን እንዲኖረን እሻለሁ። ሳም ሪሊ ፋውንዴሽናል የሆነ ባክግራውንድ ለመስጠት ነው። የኢትዮጵያ የውጭ ግንኙነት ፖሊሲ ዋና ፋውንዴሽኑ፣ መሰረቱ፣ ማጠንጠኛው ከጎረቤቶቻችን ጋር ያሉ ግንኙነቶች ናቸው። ማንም የሀገር የውጭ ፖሊሲ የጎረቤት ሀገሮችን ቅድሚያ ካልሰጠ ኢቨን ትልቅ ኃይል አለው የሚባል ሀገር፣ መካከለኛ ኃይል አለው የሚባል ሀገር ኢን ተርምስ ኦፍ ፓወር ሜዥርመንት የጎረቤት ሀገሮቹ ሁልጊዜ ቅድሚያ ይሰጣል። ስለዚህ እኛም እንደ ሀገር we've been consistent on that ለጎረቤት ሀገሮቻችን ቅድሚያ እንሰጣለን። ስለዚህ የፎሬን ፖሊሲ ትኩረታችን ዋነኛው እሱ ነው። እንደሚታወቀው ከአካባቢያችን ካሉ ሀገሮች ጋር ለዘመናት የቆዩ ትስስሮች አሉን። ስለዚህ የውጭ ግንኙነታችን እነዚህን ትስስሮች በማዳበር የተሰበሩ ካሉ በመጠገን እንዲሁም ደግሞ ዋና የሚባሉ የኢኮኖሚ የባህል ትስስሮችን ማስፋት እና ማጠናከር ነው። ከዚሁ አንጻር ደግሞ ችግሮች በሚፈጠሩበት ጊዜ በሰላም እንዲፈቱ ማድረግ ቅድሚያ መስጠት ነው። ምክንያቱም በማንኛውም ጎረቤት ሀገር በዳበረውም እንዲሁም በማደግ ላይ ያለውም ተስፋ ባለውም ተስፋ በሌለውም ሀገር ምንጊዜም ግጭቶች ወይም አለመግባባቶች ነሰርሊ ግጭት ላይሆን ይችላል ፎር ኤኒ ኢሹስ አለመግባባት በሚኖርበት ጊዜ ሁልጊዜ በውይይት በሰላም ለመፍታት ቅድሚያ መስጠት ነው። ምክንያቱም ከግጭት ይልቅ ግጭት ኢዝ አን ኤክስፔንሲቭ ቢዝነስ በጣም ውድ ተግባር ቢኖር በዓለም ላይ ግጭት ነው። ግን ግጭት ከመፈጠሩ በፊት ደግሞ የመከላከል እርምጃ ወይም ፕሪቬንቲቭ የሆኑ ሜዥርስ ደግሞ መውሰድ ራሱን የቻለ አድካሚ ተግባር ቢሆንም ግን ባይ ፋር ሌስ ኤክስፔንሲቭ ዳን አውትራይት ኮንፍሊክት። ስለዚህ አለመግባባቶች በሚኖሩበት ጊዜ፣ አለመስማማት በሚኖሩበት ጊዜ በዲፕሎማሲያዊ መንገድ በትዕግስት በአስተውለት በበጎ እይታ ግንኙነትን ማስተካከል እና ማበጀት ነው። ስለዚህ ለጎረቤት ሀገሮች ቅድሚያ ይሰጣል ሲባል ከግንኙነት አንጻር ግንኙነትን ማጠናከር በአኳያው ደግሞ አለመግባባቶች ሲፈጠሩ ደግሞ ዲፕሎማሲያዊ በሆነ መንገድ መፍታት ነው። ከዚህም አልፎ የጎረቤት ሀገር ግንኙነት የመንግስታት ግንኙነት ብቻ አይደለም፣
የህዝብ ለህዝብ ተስስር ነው። የባህል መወራረስ ነው። የቋንቋ መወራረስ ነው። መግባባት ነው። ስለዚህ ይሄንን ስካውን የቆየ እና ፍሪያማ የሆነ ግንኙነት የውጭ ግንኙነታችን ትኩረት በመስጠት በማዳበር ላይ ይገኛል የሚል እምነት አለን። በመሆኑም የኢትዮጵያ የሰላምና የልማት ፍላጎት ምንጊዜም ከምንም ጊዜ በላይ የሚታወቅ ድጋፍም ያለው ተቀባይነትም ያለው በመሆኑ የበለጠ ሰላማችን እድገታችን ፍሬ ይኖረው ዘንድ ከጎረቤት አገሮች ጋር ያለን ግንኙነት በበጎ በቀና ቅድም እንዳልኩት መምራት የተገባ ነው የሚሆነው። ከዚህ ጋር በተያያዘ ከሌሎች የአፍሪካ ሀገሮችም ጋር ያለንን ጥብቅ ግንኙነት አጠናክረን በመቀጠል ላይ እንገኛለን። የአፍሪካ ህብረት ዋና መቀመጫ እንደመሆናችን እንዳስተናጋጅነታችን ከአፍሪካ ህብረት ጋር ያለንን ግንኙነት ልዩ ትኩረት በመስጠት አስፈላጊውን ሁሉ እንዳቅማችንና አቅማችን በፈቀደው መጠን ሁሉ ይህንን እናከናውናለን። ጽፈት ቤቱ ስራውን በተሳካ ያከናውን ዘንድ የሚቻለንን ሁሉ ከመስጠት የምንቆጠባ ነው። ምክንያቱም ኮንቲኔንታል ኦርጋናይዜሽን ሁላችንም የሚያስተሳስረን ነው። በክፉም በበጎም በችግርም በደስታም ጊዜ አብረን የቆየ ኢንስቲትዩሽን በመሆኑ ኖሮን ለኢትዮጵያ በሮልሶ ለአጠቃላይ ለአፍሪካ ሀገራት ይህንን ድርጅት መንከባከብ የድርጅት ስራዎች ሁሉ የተሳለጡ እንዲሆን ድጋፍ ማድረግ ትልቁ ኃላፊነታችን ነው። ለአፍሪካ ህብረትና ለሌሎችም ዓለም አቀፍ ድርጅቶች ስራ ሁሉ ወደ ሀገራችን ለሚመጡ ማንኛውም ኢንተርናሽናል ማህበረሰብ አላት አስፈላጊውን መስተንግዶ በማድረግ የውጭ ጉዳይ ሚኒስቴር ግንባር ቀደም ተርታውን በመያዝ ሁሉንም ነገር ይፈጽማል። ይህ የዲፕሎማሲ ተግባር ቅድም እንዳልኩት የመንግስት ለመንግስት ወይም ደግሞ የመስሪያ ቤት ግንኙነት ሳይሆን የህዝብ ለህዝብ ትብብርም በመሆኑ በዋነኛነት አዲስ አበባ ትልቅ ከሚባሉ የዲፕሎማቲክ መዲናዎች አንዷ በመሆኑ በዓለም አቀፍ ደረጃ የአዲስ አበባም ነዋሪ የአዲስ አበባም ህዝብ የተለመደ ድጋፉን በሙሉ እምነት ያለማሰለስ ለዓለም አቀፍ ድርጅቶች ተቋሞችና እንዲሁም ደግሞ ለውጭ ሲሆኖች ድጋፉን ይሰጣል እና በዋነኛነት የኢትዮጵያ የውጭ ግንኙነት ማዕከል ቅድም እንዳልኩት የጎረቤት ሀገሮች ቀጥሎ ደግሞ ለአፍሪካ እንዲሁም ደግሞ ለሌሎችም ወዳጅ የሆኑ ሀገሮች ቅድሚያ በመስጠት አስፈላጊውን ግንኙነት የሚያደርግ መሆኑን በዚህ አጋጣሚ ለማስቀመጥ ነው። እንግዲህ ይሄ ብቻ ሳይሆን ከአውሮፓ ሀገራት ከአሲያ ሀገራት እንዲሁም ደግሞ አክሮስ አትላንቲክ ከዩናይትድ ስቴትስ እና ከካናዳ ኢንታየር ካሪቢያን ከምንላቸው ሀገራት ጋር የሰመረ በበጎ ምኞት ፍላጎት የተዋቀረ ግንኙነት እንዲኖረን ሁሉንም ከማድረግ ወደ ኋላ አንቆጠብ። ወደ ወቅታዊ ሁኔታ ስመጣ ከጎረቤቶቻችን መሃል ከሶማሌ መንግስት ጋር ያለን ግንኙነት በአሁኑ ወቅት ልዩ ትኩረትን ስቧል። ትኩረቱን የሳበበት ምክንያት የግንኙነታችን ሰበዞች የግንኙነታችን አውታሮች በርካታ በመሆናቸው ነው። የኢትዮጵያ ፍላጎት ከሶማሌ ፌደራል መንግስት ጋር በቅርቡ የታየውን ልዩነቶችን አለመግባባቶችን በሰላምና በሰላም መንገድ መፍታት በዲፕሎማሲያዊ መንገድ መከወን ነው። በዚህም ሲባል በተለይ ከኤምኦዩ ወይም ደግሞ የመግባቢያ ሰነድ ከተፈረመ በኋላ በነበሩ አለመግባባቶች በናይሮቢ ቀጥሎም ደግሞ በአንካራ ተከታታይ የሆኑ ምክክሮች ተከናውነዋል። እንደኛ ንባብ እና እንደኛ እይታ ተጨባጭ የሚባሉ ውጤቶች ያሳዩ ናቸው። እኛ የምንመርጠው መንገድ ይህንን
አጠናቅሮ መከተል ነው። የሆነ ሆኖ ግን ምንም እንኳን የውይይታችን ኮድ ኦፍ ኮንዳክት የውይይት አግባብ መርህ ይኖር ዘንድ አበርትተን በመስራታችን ይህም ኮድ ኦፍ ኮንዳክት ያለ ቢሆንም አንዳንድ አውዳር አንደርላይን አንዳንድን አሰምርበታለሁ። የሶማሌ መንግስት ተወካሽ ግን ልዩነትን ማስፋት ያዘቦት ተግባራቸው አድርገውታል። ይሄ የፖለቲካ ስቴትመንቱ አንድ ነገር ሆኖ ነገር ግን ኢትዮጵያ እንደ ሀገር እንደ አውሮፓ አቆጣጠር ከ2005 ጀምሮ ሶማሊያ እንደ ሀገር ይቆም ዘንድ ብዙ መስዋዕትነትን ከፍላለች። በብዙ ሺህ የሚቆጠሩ ወንድና ሴት ልጆቻችን መስዋዕት አድርገናል ገብረናል። የቆጠብነው ነገር የለም። ህይወት ሰጥተናል፣ ደም ሰጥተናል፣ ላብ ሰጥተናል፣ ጉልበት ሰጥተናል። ነገር ግን ይህንን አስተዋጽኦ ከቁብ አለመቁጠር ምን አለማስቀረት የሚደረግ ስቴትመንት ግን ይኮሰኩሳል። እንደ ኢትዮጵያዊ እንደ አፍሪካዊ እና ሰላም ወዳድ እንደሆነው ሶማሊያ ህዝብ ደግሞ ያማል፣ ፔንፉል ነው። ስለዚህ መከላከያ ሰራዊታችን ያደረገውን ተጓድሎ ማንኳሰስን የወጋቸው ሁሉ የንግግራቸው ሁሉ ማዋዣ ሳይሆን ማዕከል እያደረጉት ይገኛሉ። ይህ ተገቢ አይደለም፣ ነውር ነው። የሞተልህን መስዋዕት የከፈለልህን ማጣጣል ተገቢ አይደለም። የስቴትስማን ባህሪያት መገለጫዎች አሉ። እንግዲህ የአፍሪካ ፖለቲካ በአመዛኝ የጎደለው ነገር ቢኖር ፖለቲካን ከፍ አድርጎ በስቴትስማን ሌቭል ደረጃ ማስቀመጥ ነው። መንግስታት እንደ አክቲቪስት ሲሆኑ አደጋ አለው። መንግስታት አስተውሎ ያላቸው አርምሞ ያላቸው የዛሬን ሳይሆን የነገን መመልከት የሚፈቅዱ ለዚህም ዝግጁ የሆኑ መሆን አለባቸው። That is a distinction between an activist, an NGO, an international organization, and states. ልዩነቱ ይሄን ፋውንዴሽናል። ስለዚህ ይህንን ባህሪ ግን እያየን አይደለም። በመሆኑም እኛ ልክ ሌላ ጊዜ እንደምናደርገው መስዋዕትነታችን ማጣጣል የተገባ አይደለም። በመሆኑም የሰላም ወደ ሰላም ጥረቱ እንዲመለሱና በጋራ ስናደርግ የነበረውን የጸረ ሽብር ትግል አጠናክረን እንድንቀጥል እንዳጋጣሚ ሆኖ አለመታደል የሚፑድት ዲስ ወይ ሶማሊያ ያለው አሸባሪ ቡድን በዓለም ላይ ሀብታም ከሚባሉ አሸባሪ ቡድኖች አንዱ አልሸባብ ነው። የደረጀ ነው። ሀሳብን ፖለቲካኛን መግዛት መሸጥ ይለው ክህሎትም አለው። በእጅግ ጽንፍ በወጣና በከረረ አጥፊ ኢዲዮሎጂ የሚመራ ምናልባት አንዳንድ ከሳጥኑ ውጭ ማሰብ ይቻላል ብለው የሚገምቱ አንዳንድ ቲንክ ታንኮች በአመዛኙ ምዕራባውያን ገራም አልሸባብ፣ ደግ አልሸባብ፣ የውህ አልሸባብ ሊኖር ይችላል ብለው የሚያስቡ
አልታጡም በየትልልቆቹ ከተማዎች አሽባሪ ግን ገራም የለውም ምክንያቱም ንሱ ደም ስለሆነ ነው ንሱ ጥፋት ስለሆነ በመሆኑም ይሄንን ገራም ሊሆን ይችላል የሚለው ሐሳብ ይሄንን ፖንደር ከማድረግ ይልቅ በጽናት አሽባብ ለሶማሊያ እና ለሶማሊያ ህዝብ ብቻም ሳይሆን ለጎረቤት ሀገሮች ጠንቅ በመሆኑ ልክ በፊት እንደምናደርገው አንደኛ አሽባብን በጋራ እንታገል ሁለተኛ እስካሁን የወሰድናቸው ርምጃዎች በሙሉ ሰላማችሁን መጠበቅ ብቻም ሳይሆን ነገር ግን ሶማሊያ የራሷ የሆነ ብሔራዊ ጦር ናሽናል አርሚ እንዲኖራት ብዙ እንደ ኢትዮጵያ ብዙ መስዋዕትነት የተከፈለ ስለሆነ ሙሉ የጸጥታ ተቋማችሁን በጃችሁ እስክታደርጉ ድረስ ከዚህ በፊት ስንሰጣውን ድጋፍ በተለያየ መንገዶች አንነፍግም ስለሆነም until that time ከአልሸባብ በመታገል ደረጃ ያለውን የጸረ ሽብር ትግል አጠናክረን መቀጠል አለብን የኛ ዲማንድ ይሄ ነው ምክንያቱም አልሸባብ ገራገር ነው ብሎ ከተሳበ ከዚህ በፊት በእኛ ባይችሉም ግን በሌሎች ጎረቤት ሀገሮች ያደረጉትን ምታስተውሱ ወይም ደግሞ ወጣቶች ይሆናችሁ ያነበባችሁ ይመስለኛል it is deadly የሚጠቀምበት መንገድ ደግሞ ከምናስበው ከሐሳባችን መደበኛ ከሆነ ሐሳባችን ውጭ ነው improvised ፈንጆችን ይጠቀማሉ የጥፋት ልኬታው ብዙ ነው It's not one of your kind terrorists. እዚህ ተራመሰው አይነት insurgent ምናምን አለ. It's deadly. ምክንያቱም ideologically driven. ስለዚህ ይህንን ትግል አጠናክረን እንቀጥል ነው. የሆነ ሆኖ ግን ለአካባቢያችን ሰላም ከማይፈልጉ አጋሎች ጋር የሚያደርጓቸውን እንቅስቃሴዎች ደግሞ መመልከትና ማየት አለባቸው. እንዲሁ ባዘቦት የሚታለፍ ነገር ዓለም ሆኖ ስለዚህ የዋናው በተለይ እንደ ውጭ ጉዳይ ሚኒስቴር ከሶማሌ ጋር ያለንን አለመግባባት ሰላማዊ በሆነ መንገድ በጸረ ሽብር ትግል ላይ ያለንን ትብብር አጠንክሮ መቀጠል የሶማሌ ናሽናል አርሚ ጦር ራሱን ችሎ ሀገሩን ሰላም እንዲጠብቅ ሌሎች የሶማሌ መንግስት የኢትዮጵያን ኢንትረስት የኢትዮጵያን ጥቅም የሚጻረሩ ኃይሎችን የማስተናገድ ቢሂሉን አካሄዱን እንዲያቆም ነው የምንጠይቀው ከዚህ ጋር ተያይዞ አንድ ከሶማሌ ውጭ ስለ ሱዳን ባነሳ የተገባ ይመስለኛል እንደምታውቁት የሱዳን ህዝብ ከባድ ግጭት ውስጥ እና ጦርነት ውስጥ ያለ ህዝብ ነው። ይህም እጅግ ያሳዝናል። በተለይ የሱዳንን ህዝብ አፍቃሪነት ወዳድነት ለሌሎች ህዝቦች ያለው ርጥዖን አስተያየትን ስንመዝን በዚህ አይነት ሰርክምስታንስ በዚህ አይነት ሁኔታ መገኘት ያልነበረበት ህዝብ ነው። በመሆኑም ሱዳን እና የሱዳን ህዝብ ሰላም እንዲያገኝ የሚደረጉ ጥረቶች ሁሉ ኢትዮጵያ ትደግፋለች እኛም ከራሳችን ልምድ ተነስተን የውስጥ ግጭት በመሆኑ ምክራችንን ለግሳለን በእኛ በኩል የነበሩ የሰላም ጥረቶች ሱዳናውያን ይሄንን ቀምረው ወደ ራሳቸው በመውሰድ ለሀገራቸው ላይ ሰላም እንዲያሰፍኑ ጥረት እናደርጋለን ከሀገራችን ከፍተኛ አመራር ጀምሮ በየደረጃው ያሉ ይህንን እንደዋና ተግባር የያዙት መሆኑን በዚህ አጋጣሚ ለመግለጽ እንደ ኢትዮጵያ እንደ ሀገር ፍላጎታችን
ሁሉንም ልዩነቶች በሰላማዊ መንገድ መፍታት ነው። ቀደም እንዳስቀመጥኩት ነው። ግጭት ዘላቂ ሰላም አያመጣም። Some might think ያስቡ ይሆናል የግጭትን መስመር የሰላም መንገድና መፍትሄ ነው ብለው they could contemplate on that. ይሄን ሊያሰላስሉ ይችሉ ይሆናል። ነገር ግን ግጭት ሰላምን አያመጣም። Even ግጭት at the end of the day የሚፈታው በጠረጴዛ ዙሪያ ነው። This is a principle Ethiopia adhere የምታረግበት መርህ ይሄን። በመሆኑም እንግዲህ ከሶማሌ ጋር ብዙ መልካም የሆኑም መልካም በመልካም ሊገለጡ የማይችሉ ታሪካዊ ግንኙነቶች ነበሩ። በጦርነት የተገለጡ በግራ ማይል ስላሴ ጊዜ በደርግ ጊዜ and so on and forth አሁን ሶማሊያ ከ1991 ዓመተ ምህረት ወዲህ በውሉ መንግስት ያለው ሀገር ሆኖ ሊቆም አልቻለ until 2005 ዓመተ ምህረት መጀመሪያ በኢጋድ አማካይነት ቀጥሎ ደግሞ አሚሶም ቀጥሎ ደግሞ አትሚስ እነዚህ የፒስ ኦፕሬሽን አሬንጅመንት ናቸው። አሁን ደግሞ ከጃንዋሪ 2025 ጀምሮ ደግሞ ኤዩሶም በሚባል ሜካኒዝም የሶማሊያን ሰላምና ደህንነት ለማረጋጋት ጥረት ይደረጋል። በእነዚህ ሁሉ ሂደቶች የኢትዮጵያ ተርታ ከፍተኛ ነው። ምናልባት በግልጽ ማስቀመጥ ካስፈለገ በእነዚህ ሁሉ ከነወኖች የኢትዮጵያ አስተዋጽኦ በመስዋዕትነት ብቻ ሳይሆን ቀደም እንዳልኩት በሐሳብም ጭምር ነው። ሐሳብ በሚጠፋበት ጊዜ የዩን ሴክሬቲ ካውንስል ሪዞሉሽንስ ሶማሊያን በሚመለከት ውል በሚያጣበት ጊዜ ሐሳብ የምናወጣው ምክንያቱም የነሱ ሰላም የኛም ሰላም ስለሆነ የነሱ መታመስ የኛም ችግር ስለሆነ if not መታመስ ባይሆን ሶማሊያን ያጋጠማት ውል ያለው መንግስት ማጣት ብቻም ሳይሆን በጸረ ሽብር ኃይል መናጠው የጸረ ሽብር ኃይሉ ደግሞ አካባቢያዊ ሳይሆን ዓለም አቀፍ ትስስር ያለው ከአይሲስ ጋር ከአልቃይዳ ጋር ትስስር ያለው ለዚህ ነው ቀደም ስናገር ገራማ አሸባሪ የሚባል ነገር የለም ያልኩት። ምክንያቱም ሪዮት ዓለማዊ ድሪቭን ነው ሪዮት ነው የሚያሽከረክረው። የመንግስት ስልጣን አወቃቀር እንደሱ በሚያስቡት አክራሪ አስተሳሰብ መዋቀር አለበት ነው። That's their values እሴታቸው እና እይታቸው ያነ ስለዚህ ሶማሌ ሰላም መሆን የሶማሌ መረጋጋት የኢትዮጵያ መረጋጋት ስለሆነ ኢምፓክት ስላለው ማንንም ሀገር ኢንሴኩሪቲን ወደ ራሱ ማምጣት ስለማይገባው መከላከልም ስላለበት በተቻለ መጠን ሰላማዊ መፍትሄ እንዲኖር ማድረግ will keep on trying ምክንያቱም our end game መዳረሻችን ሰላም በመሆኑ ወደ ሰላም የሚያስኬዱ መንገዶችን ሁሉ ቢዘጉም አንኳኩተን እንከፍታለን። ምክንያቱም መዳረሻቸው ምን ጊዜም ሰላም በመሆኑ ነው። ምክንያቱም የሰላም ትርፋት ከፍ ያለ በመሆኑ በጎ ፈቃደኝነት የሚወሰነው በኦብጀክቲቭ ሪያሊቲስ ነው፣ በሐሳብ ብቻ አይደለም። የጭራሽ በግር ያለ መቆም እጣ ፈንታ የሚታያቸው ከሆነ በጎ ፈቃደኝነት በሯን ተከፍታለች። በሌሎች ደጋፊነት የመታበይ ስሜት ካለ until the time ያ መታበይ እስኪ ተነፍስ ድረስ የትግስት እና የሰላም ጥረታችን የሚቀጥል ይሆናል።
ስለዚህ ለኛ የሚበጀን ሰላምን ማጠንከር በአካባቢያችን በመሆኑ we'll try everything በተቻለን መጠን ሁሉንም እናረጋለን አሁን በፖስት አትሚስ ዙሪያ ማን ይሳተፋል የሚለው ገና በውይይት ላይ ያለ ነው በዩናይትድ ኔሽንስ and particularly UN Security Council mandated me even though የአፍሪካ ሚሽን ቢሆንም ማንኛውም የሰላም ስምሪት የሰላም ማስጠበቅ even በchapter 7 የሚባለው በዩናይትድ ኔሽን ቻርተር መሰረት የሚደረግ ስምሪት በሙሉ ውሳኔን ይጠይቃል ማንዴትድ መሆን አለበት ሁሉ unless and otherwise UN Security Council ውሳኔ ሳይጠይቁ የተከናወኑ ብጥብጦች ነበሩ case in point is Libya you can go and refer it they had this some crazy NGOs came up with this idea of responsibility to protect without the mandate of the Security Council and they create some huge chaos particularly in Africa scoundrels l'Europa tos yihone lenyam chigir yihone and so on and so forth the case in point is Libya so my point is maninyawum usane mandated monalabet by UN Security Council so a discussion is going on kazi ust mission design emibalo this is the responsibility of the secretary general selezih ya african union missionum bemohonu ba africa union peace and security council and by UN security council by africa union chairperson and also the secretary general mahakkal bemiderregu yitosh no design miderreg እኛ ትሩፕ አዋጭ ሀገር ነን ወታደር ያለን ሀገር ነን በተለያዩ ሴክተሮች እና አብዛኛውን ያዝ ነው እኛ ነን የብዙ ሀገሮች ፍላጎት ኢትዮጵያ ከለለች whatever it's gained እስከዛሬ ድረስ ያለው ግኝት በጎ ነገር ሁሉ ታጥቦ ጭቃ ይሆናል ኢትዮጵያ ከለለች የብዙ ሀገሮች ስሜት ይሄን ግን በዩኤን የፒስኪፒንግ ኦፕሬሽን ዋና ዋና የሚባሉት አንደኛ ቀደም እንዳልኩት ማንዴት ነው ሁለተኛ ደግሞ ሆስት ካንትሪ ደግሞ ስምምነቱን መግለጽ አለበት የሶማሌ ፌደራል መንግስት realist kone pragmatic kone ተጨባጭ ሁኔታዎችን ማንበብ የሚችል ከሆነ ከሌላዎች አገሮች ጋር ኮኦፕት ካላደረገ ካሸባሪዎች ጋር ስምምነት ከሌለው I would say they would be driven by visceral repression ወይም ደግሞ ዝም ብሎ በ ምንድን ነው knee jerk reaction ይባል በዛ አይደለም በአርምሞት በሐሳብ ይሄንን ኮንሲደር ያርጉታል ስለዚህ ማን እንደሚሳተፍ ኢትዮጵያን ተሳትፎ የሚፈልጉ ሀገራት በርካቶች ናቸው ምክንያቱም it's all about terrorism it's not about Somalia itself it's about international terrorism ስለዚህ የኢትዮጵያን ተሳትፎ የሚፈልጉ በርካቶ ሀገሮች ናቸው ተሳተፈንም አልተሳተፈንም ግን ያካባቢ የኢትዮጵያ የኢንሴኩሪቲ ወይም ደግሞ የጸጥታ አደጋ ምንጭ መሆን የለበትም አዲስ ውቀት አይደለም ይሄ ምናልባት ብዙዎቻችሁ ሳትወለዱ ከዚህ በፊት በንጉሱ ጊዜ በተደረገው ወረራ በደርግ ጊዜ ደግሞ በጀመተው 67 68 more specifically የተደረገው ወረራ በሜሞሪያችን ውስጥ አልጠፋም it's not lost in our memory it still lives አለ ትውስታው ስለዚህ የኢንሴኩሪቲ ምንጭ አይሆንም ብሎ ማሰብ ተላላልነት ስለሆነ
ዋናው ግን አትሚሳ ካለም ሆናል ሆነም አትሚሳ ባል ብንሆን ለነሱም ለኛም ይበጀናል ለዓለም አቀፍ ህብረተሰቡም ይበጃል ለዩኤንም ይበጃል ለአፍሪካ ዩኒየንም ይበጃል ካልሆነን ግን የጸጥታ ፍላጎታቻችን ሁሉ በጃችን ያሉ ስለሆነ ያለፈው አይነት ትርከት እንደማይደገም ማረጋገጥ ነው የኛ ኃላፊነት እና we'll see the mission design በሚወጣበት ጊዜ እንመለከታለን የሆነው ነው ግን the troop contributing countries አሁን 60% ነው የሚባለው ኢትዮጵያ ነው ያለችበት በተለያዩ ወደ 6 ሴክተሮች አሉ በሶስቱ ወይም በአራቱ ሴክተር አለን we are very much vibrant ከማህበረሰቡ ጋር የተሳሰርን troop ነው ያለን አንዳንዴ ደግሞ probably አንዳንዱ ከሚዲያዎች ላርገውና ግን will protect our interest በሚል ማየት ይቻላል ምክንያቱም ጦራችን እዛ ያለው የሰላም አስከባሪ ኃይላችን ከኮሚኒቲው ጋር ያለው ተስስር ከሶማሊ ፌደራል መንግስቶች ሌሎቹ ስቴት ጋር ያለው ግንኙነት they can't think of any peacekeeping without the Ethiopian troops ሌሎቹ አካባቢ አይታሰባቸው ሌላ የሰላም አስከባሪ ኃይል the reason why we are insisting እኛ insistም እናደርግበት ምክንያቱም spillover ደንበር ዘሎ የሚመጣ እዳ ስለማንፈልግ ደንበር ዘሎ የሚመጣ ትርምስ ስለማንፈልግ ዲፕሎማሲያዊ ግንኙነቶች ስለማይደረጉ ነው የሚል አንድምታ ያለው አስተያየቶችን ይሰጣሉ የቀንዱ የፖለቲካ ተንታኞችና እንዲሁም ደግሞ ዓለም አቀፍ ግንኙነት ባለሙያዎችና ምሁራን ማለት ነው ይህን ጉዳይ በውጭ ጉዳይ አይን እንዴት ይታያል እና እንደናንተ ተቋም እነት የኢትዮጵያ የዲፕሎማሲ ፌለሪቲዋ ነው ወይ ይሄ አለመግባባቶችና እንደዚህ አይነት በአፍሪካ ቀንድ ላይ በተለይም ደግሞ ኢትዮጵያ በሰላም ማስከበር ሶማሊያ ላይ ካላት ስምና ዝና አንጻር አሁን ላይ ከሶማሊያ እንድትወጣ የተገደደችበት ሁኔታ ወይ የሚመጡ መልእክቶች አሉና እነት ነው ወይ እነዚህ ሞራሎች እንደሚሉት የዲፕሎማሲ ውድቀት ነው ወይ ኢትዮጵያ ከጎረቤት ሀገሮች ጋር አለመግባባቶች ውስጥ የገባችውና እንዲሁም ደግሞ የቀንዱም ሆነ የምስራቅ አፍሪካ አባል ያልሆነችው ግብጽ ወደ ሶማሊያ ገብታ ጦሯን እንድታሰፍር እንዲሁም ደግሞ በምስራቅ አፍሪካ ላይ ብሎም በአፍሪካ ቀንድ ላይ እጇን እንድታስገባ የዳረጋት የዚህ የዲፕሎማሲያዊ ውድቀት ነው የሚል አስተያየቶችን ይሰጣሉ የዘርፉ ምሁራን እናንተ እንዴት ታዩታላችሁ ነው ሌላው ደግሞ የግብጽ ጦር በአፍሪካ ቀንድ ወይም ደግሞ በምስራቅ አፍሪካ ላይ መምጣቱ ለኢትዮጵያ መንግስት እንዴት ያየዋል በተለይም ደግሞ ከህዳሴ ግድቡ አንጻር ስጋት አይሆንም ወይ አመሰግናለሁ ማይሆን ቴሪቶሪ ውስጥ ታስገብኝ ነው የመጨረሻው ጥያቄ as a person who have served in Egypt in Cairo and an avid observer of the political dynamics of Egypt I would rather refrain myself in pondering with some of the observation that I had when I served in Egypt but I'll answer your question በምስራቅ አፍሪካ ኢትዮጵያ ከጎረቤት ሀገሮች ጋር ያለውን ግንኙነት በጥበብ አለመያዟ ነው የሚለው እነዚህ ምሁራኖች እንዴት ተታደሉ ናቸው they call them እንዲህ አይነቱን ምን ይላሉ መሰለኝ they call it a lock stock barrel approach but they always they ponder on the trivial ጫካውን ሳይሆን ዛፏን ነው የሚያዩ ማለት this is the dictum of great foreign international policy and foreign policy analysis from George Kennan all the way from Huntington and even you know to so many great thinkers in international politics don't look on the specific if you're going to look at the specific you'll lose the bigger picture ብዙ ተንታኞች አልታደሉም honestly speaking because they are not pragmatic because they are not practitioners they don't say today I have a great idea but I don't like it ማለት አይሳናቸው
ዛሬ ትልቅ ሐሳብ አለኝ ግን ጠልቻለሁ አይሉ ምክንያቱም it's just quick fix analysis now that's the problem that we have to think these are not foreign policy muhrat these are activists ማለትም extreme activists there are good activists that I suppose but these are lousy analysts actually let me put it that way ሰነፍ ተንታኛለን ሲያስበው የሚደክመው የደከመው ወዳውኑ ድምዳሜ የሚሰጥ strong completely wrong ባገራት መሐከል ለምን ባገራት መሐከል ያሉ ግንኙነት የኢንትረስት ግንኙነቶች ናቸው managing that interest is very critical that's been written all for so many years managing interest is very critical የኛ ኢንትረስት ምንድነው እንደዚህ በባዶ በሆሎ አናሊሲስ ከሆነ regime interest long term interest strategic interest ከታክቲካት ማጣራስ ነው የኢትዮጵያ አብዛኛውን ትንታኔ even the politicians በታክቲክ ጉዳይ መወሰድ so what is the long term strategic interest of ethiopia እንደ ሀገር መቀጠል እንደ ሀገር እንዳንቀጥል የሚያረጉን ሁኔታዎች ካሉ we'll fight it out if they call us ዲፕሎማሲያችሁን በደንብ አልያዛችሁ let it be because we have to survive ይሄ ነው ሚዛኑን የሚያጡት because they are not pragmatic because they are not practitioners አሉ ከሥራው ጋር አይደለም የሚገናኙት ወይም ደግሞ የተጨባጭነት ልኬታና ሚዛንን በደንብ ያለመለየት ችግር ነው ኢትዮጵያ ዲፕሎማሲ is vibrant we can fight በማንኛውም መድረክ we can fight because it's not because that they are intelligent no because we have in our hearts deep in our thoughts we have our country የተሸጠ ልብ ስለሌለ that's how we manage it so ይሄ ምንድነው ውሻን ውሻ በላው ወርልድ ነው god eats god ጅን አይታት ወርድ ጅን አጣጥፎ የሚቀመጡበት ዓለም አለ and ሁለተኛ strategic interestachin zelaqinet qattaynet alu not for the political squabbles here zelaqinet na qattaynet silhone the sheer size of our population is a threat to others nimurano chayutalen ayutum a threat to others we as a responsible country and halafinet endemissemaw country ihenen manage maregalle አሁን ከአንዳንድ ምራውያን ጋር አንስማማማር it's not that we want to quarrel but it's because they want to manage us management ይደረግ ሀገር ደግሞ መቅኖ የለው management ይደረግ ሀገር ደግሞ መቅኖ ብቻም ሳይሆን strategy ማያይት በብድር ነው ሐሳብ በመለቀት ነው ይባለው በጥንት አማርኛ ሐሳብ እና ስለዚህ they are completely it's a hollow analysis foundation የለው መሰረት የለው ግን ሰላም ግን እንፈልጋለን እንደ ኢትዮጵያ ምክንያቱም ማደግ ስለምንፈልግ ምክንያቱም we are 120 million ሰላማችን ከታመሰ it should be very difficult even I don't want to go to that ሰላም ቫልዩን ካልሰጠን ግን we will be in trouble ስለዚህ ሶማሊያ let me put it bluntly we formed that government because we formed ለጽድቅ ነው አልነበር ምክንያቱም የአልሸባብ ትሬት ስላለ ስፒል ኦቨር እንዲያርግ ስለማንፈልግ ግን የኢትዮጵያን ጥቅም ለማስከበር ግን ሞራኖቻችን እንዲገነዘቡ እንፈልገው it's not only by the projection of our force ባለን ኃይል አቅም እና ሚዛን ባቻ ሳይሆን
ባለን ብልህነት ባለን ጥበብነት ነው። Those who are with wisdom, let them come and let's discuss. That's a fallacy. When by benagarachin endawnatu lemenager nil zimbulo mohoran no inji who is who selemaytaq endo betekelum menager kebar no. There are no deep thinkers for the matter. Let's have some deep dive discussions. Deep thinker belellebet holo no mnamen, that's a political statement. Selezi Ethiopian reflector gem lemalatu no nifellego mkniyatum. There are great minds in this institution. Forget leadership play allo adam touch allo very outstanding yon negen mayet michu Ethiopian fillagotna atafanta beletawi political sillet sahon kerejim qatayinet ansar mewo berkatwat Ethiopian diplomacy na I'm happy you raised that question sila des bulonyal sa mesashu ሁለተኛው ከግብጽ ጋር አሁን what we need is ህዳሴ ግድብ ዘ ሪያሊቲ they always say that እናንተ ፈታ ኮምፕሊት ልታረጉት ነው ያለው ነበር of course so happened it is a ፈታ ኮምፕሊት and yet ከግብጽ ጋር ኢሹአችን ከህዳሴ ግድብ ጋር ያለውን ግን አሁንም በሰላማዊ መንገድ ለመፍታት ዝግጁ ነን as much as we are delighted that the GERD is operational we still want as well to you know to sort out the remaining issue that we have and resolve and finalize the negotiation on the operation of the GERD technical legal mibalutin we are ready to solve that with good faith with goodwill so this is and it's possible and I'm hopeful we can do it gibtsoshka kyanatum bizum yallay neger yelonku le politika yegebabet no inji benesum bekul bizum yallay neger yelonku there aren't that much any differences you can sit down and sort it out and I can officially call upon that we can sit and sort it out because it is important that we have even moved now July it is also important to note that the CFA comprehensive framework agreement is already signed by the South Sudan they have deposited to the African Union as gabtawalna this is a moment where yalferemu fermrmo band framework ust insra we believe that the CFA arrangement is much useful to Egypt and lower riparian countries than the upper riparian countries decipher karagut esun no miyamelketaw selezi የግብጽ እንትን መምጣት strategically no country wants to any insecurity the measure of one country should not be a source of insecurity to other they have basic principle የሌላው እርምጃ በሌላው ሀገር ላይ የinsecurity ምንጭ መሆን የለበትም ይሄንን አጥተውታል አላጥተውም when they want to squeeze us through and then no that's a pipe dream I would put it to bluntly no but they shouldn't we but it has to be you know post that miss our stand is kazi kashigiguru yat miss bohala ayusom bemiqwaqomibet gize የሚመጣ ኃይል የኢትዮጵያ የጸጥታ ኮንሰርን መሆን የለበት ዘስ ብራይት ሙራን ይሄንን ሪያላይዝ የሚያርጉት ይመስለኛል የኢትዮጵያ የጸጥታ ስጋት መሆን የለበት ዳስ ዩ ኖ በሪሌሽንሺፕ ባገራት መካከለ ያለ ግንኙነት as much as is based in friction the friction ያለ ነው ማንም ሊያቆመው አይችልም ተንታኞችም ሊያቆሙት ማይችሉ it's just an interest clash it's how you manage it
Do you manage it for the in a win-win arrangement? Yes, you can if there is a goodwill. በኃይል ማኔጀር ደግ አይደረግ በኃይል ማኔጅ ከተደረገ መጨረሻው መዋየትና መነጋገር ስለዚህ I don't have any clear as a foreign minister insecurity might I don't want to see that and that much good sleepless nights ውስጥ የሚያስገባኝ ግን አለ ምክንያቱም I know the capability of my country particularly its people don't measure the capability of this country by the noisy intellectuals and shallow intellectuals and noisy activists Ethiopia power tilik it's huge and immense ውድ የኢትዮጵያን ሪፖርተር ዲጂታል ሚዲያ ቤተሰቦች ወቅታዊ ቀጠናዊ በተለይም የሶማሊያን ወቅታዊ ሁኔታ እየተመለከተው የአምባሳደር አጽቀስላሴ ማብራሪያ የተከታተላችሁትን ይመስል ነበር ማብራሪያውን ስለተከታተላችሁልን አመሰግነን ላይክ ሼር እና ሰብስክራይብ ማድረግን እንዳትዘነጉ ያስታውሰን በዚሁ ተሰናበትን ጠና ያስጠልን